ያጠፋው ፈለገ መላእክት ሆኑ ደገፋው ሸሸጉት መላእክት ሕፃን ንጉሥን የአምላክ ማሳያ የሰው ልጅ ኢየሱስን የአብርሃም ዘር ነው የዳዊት ዘር ነው እግዚአብሔር የዘላለም አምላክ ነው ወንድም አትዘን ከቶ አታልቅስ የይሁዳ አንበሳ በጉ ኢየሱስ የዳዊት ዘርም የተገለጸው አንተም ሰጥቶ ሊፈርድልን ነው የአብርሃም ዘር ነው የዳዊት ዘር ነው እግዚአብሔር ልጅ የዘላለም አምላክ ነው ስጋ በሙሉ አንድ አይደለም የሰው ስጋ ግን አንድ አይነት ነው በተስፋ ያድራል አይበሰብስም ዳዊት ኢየሱስ ስጋዬ አለ የሞትን ጽዋ ቀምሶ አይቀርም በዚህ የማያም ከጌታ አይደለም የሞትን ጽዋ ቀምሶ አይቀርም በዚህ የማያም ከጌታ አይደለም የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው ወንድም አትዘን ከቶ አታልቅስ የይሁዳ አንበሳ በጉ ኢየሱስ ከዳዊት ዘርም የተገለጸው ማኅተም ፈትቶ ሊፈርድልን ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው ጳውሎስ ሥጋዬ ካላቸው ሰዎች መጣ በሥጋ ኢየሱስ ወገን እርሱም ከሁሉ በላይ ከፍ ያለው በሥጋ መጥቶ የተሰቀለው በእግዚአብሔር ሙላት ሰፍኖ ያለበት መላእክት ናቸው የሚሰግዱለት የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው ወንድም አትዘን ከቶ አታልቅስ የይሁዳ አንበሳ በጉ ኢየሱስ ከዳዊት ዘርም የተገለጸው ማኅተም ፈትቶ ሊፈርድልን ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው ከንጉሥ ዳዊት ዘር ቅርንጫፍ ወጣ ውጡ ዘር ሆኖ መድህን አመጣ ድንግል ጸነሰች ወንድ ልጅን እግዚአብሔር ሲፈቅድ ከእኛ ሊሆን ሞቱን በሞቱ አንበረከከ ሲኦል ወርዶ ወንጌልን ሰበከ የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው ወንድም
አትዘን ከቶ አታልቅስ የይሁዳ አንበሳ ደጉ ኢየሱስ ከዳዊት ዘርም የተገለጸው ማኅተሙን ፈትቶ ሊፈርድልና የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው ጳውሎስ ሥጋዬ ካላቸው ሰዎች መጣ በሥጋ ኢየሱስ ወገኖች እርሱም ከሁሉ በላይ ከፍ ያለው በሥጋ መጥቶ የተሰቀለው የእግዚአብሔር ሙላት ሰፍኖ ያለበት መላእክት ናቸው የሚሰግዱለት የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው የአብርሃም ዘር ነው የዳዊት ዘር ነው የእግዚአብሔር ልጅ ነው የዘላለም አምላክ ነው ወንድም አትዘን ከቶ አታልቅስ የይሁዳ አንበሳ በጉ ኢየሱስ ከዳዊት ዘርም የተገለጸው ማኅተሙን ፈትቶ ሊፈርድልን ነው